الحمد لله يا جماعة، زاري قدي بتدرجوا سلات كل موتا سلام نو من ميتا كايدا نقايدا حارر جمع دريدوا بتاجرا والكيتي كل موتا قاني مسجد نور مسجد كل ما القوال بسلام القوال الحمد لله بلكم انت لي الحمد لله ينو من فلقو جمع تاجن لزي نبرا سنجن نكم سنبدم ينبرو لزي نبرا الحمد لله يا مالت تياكي اجن بزيال تفتت تياكي وچارلو الحمد لله لزاري وجمع الحمد لله السلام عليكم ورحمة الله وبركاته وندم هتوشي إن فيديو راكاتشو الله بلاتشو شير أرغولي ود يمهدراوي ميديا وداجوشي سمونون لايف بنبرني قويت علي يتقرار فيديو عايتاتشو أستايتاتشو بركاتا سوچ ستاتشو نال تاييكاتشو نال إيهي كانت عايتابك من هنا حال يميل تياكيوشن ميسجوتشن ادرساتشو نال اجيك بطعم امسجنال جن كلهم سو اندير ردالين اندياك يمفلقو سيزاوار يتملكتاتشوت فيديو لايب لاي سيسدبون لنبروت قل سبوتش يسطوت ملس انجي سلا مسجد مفرسم هنا سلا دين عدلم يدين قداي كمنمنا كماننم بلاينو مسجداتشننا يا الله قال يهونون قرآن لدردر يميك أربو عدل الله هلون ما واكيدو إهنن فيديو قرار تاتشو أنين كمسلم ما برسبقا لتاقاتشو يمكراتشو تمكرا عيسا كالاتشو داري تقوامو بغل لسو نا مريد رجتو باست كمت أو تنانت بتدرسو سمين منت يهو تيتس كيمت أدرس أهونن بتسلامينت ومسجدو دعيات درغة الله هني يتماد سأنا يتبقال كزاوج منورو من المعينة تقوامو دمسوش عينورو كذا ان شاء الله استاذ مرحبا ان شاء الله قطر نتورك قطر نتورك ان شاء الله كبران تمركزوتشاتين يتكتاتلاچو تيم تگينك استاذ ابو بكر احمد غارا يا دوك ايتانو ان شاء الله تقرطو بنبر استاذ ان شاء الله قطر مرحبا على اقباب بولتو سامنتوچ كبران ተመልካቾቻችን ከኡስታዝ አወከር ጋር በቀጥታ ስርጭት ነው ቆይታ ያደረግን ያለ ነው ኢንሻአላህ የኔትወርክ መቆራረጥ ነው ተመልሶ እንደምናገኝ ተስፋ አደርጋለሁኝ በዛሬው ዕለት በፌደራል ፖሊስ እና ከአዲስ አበባ ፖሊስ ኮሚሽን ጋራ ስለነበራቸው ውይይት ይገለጻልን ያለ ነው የተቋረጠው ኢንሻአላህ መልሰን እናገኛለን በየተስፋ አደርጋለሁኝ በዛሬው ዕለት በነበረው ሂደት በተመለከተ ያስ ፕሮግራማችንን ነው ኢንሻአላህ እኔ ቆይ ተቋረጥኩት በሁለቱ ሳምንታት የደረሰው ነገር አላግባብ የሆነ የኃይል ጥቃት የፈጸሙትን በተመለከተ መድረክ ሳለበት ነገር ያወራችሁትን እየገለጽከልን ነበር አው እንግዲህ እነሱን በህግ አግባብ ማጣራት ተደርጎ አላግባብ ምርመጃ ወስደው አካላቶች ጸጥታ አካላቶች ላይ የህግ ህግማስ ትክክለኛ ማስከበር ስራ እንዲሰራ ከዛ ባለፈ በዚህ ወለቱ ስታምንት ድምጽን በማስማትና መብታቸውን ጠየቁ ወገኖቻችን ላይ በደረሰው ጉዳትና አስር የታሰሩሱን በአጠቃላይ እንዲፈቱልን በዚህ ምስምነት ላይ ደርሰና እንግዲህ በቀጣጩ ማ بسم الله الرحمن الرحيم السلام عليكم ورحمة الله وبركاته يتودداتشو نيت كبراتشو يهارون ميديا تملكاتو تشاتشن دمنو لاتشوهال اندمن عمشتاتشوهال ليو پروغرام إذن اللاتشو مدتنال بزاري ولت يتوبيا سدمنا قدياوش مكربيت يستو مقلجال كرسو بمكتل كسبسبا بوهالا دقمو كفيدرال بوليس اندوم كاديسا بابا بوليس غارا يمجلس امراروچنا اماكاريوچ ويتا درگوال ينن بتملكته كاستاذ ابو بكر احمد غارا قويتا نادرگالن بمجمرى درجه جزاك الله خير استاذ ابو بكر جكنوچاتو مامشاو اندوم متگنايتنا زاري ينبرون يمغلچا حدت بتوسنه ملكو معبرسبو تكتاترتال بيي اسبالهون
የነበራችሁ ውይይት ለሙስሊሙ ማህበረሰብ ተቃሚ ፍሬ ውጤት አስገኝቷል ማለት እንችላለን? አጠቃላይ ከነበረው ነገር በመነሳት አልሐምዱሊላህ بسم الله رب العالمين والسلام على رسول الله صلى الله عليه وسلم الرحيم او انقديك بانلو ناغر بتفطربن وقتاي شكروቻችን مفتي لماغنيت بتلايو دي بمريض رجوت ويم دمو بسلمنا غو ترون بتلاياتو ليالو ادس ابا ميوروبيام مواقر لاي የተለያዩ ሂደቶችን ተሰክረው የነበረበት ነገር አለ። እንግዲህ በዚህ ሂደት ውስጥ በእኛ መሳጅዶቻችን በመፈረሳቸው ምክንያት ድምጹን ለማሰማት የወጣው ሙስሊም ማህበረሰብ ላይ አላቅ ተከፈለው ዋጋ አለ። በዚህ ሂደት ብዙ ወንድሞቻችን አላህ ሸሂዶቹ ተርታ የጸልፋቸውና ህይወታቸውን አጥተዋል። ብዙዎች ለአደጋ ተጋልጠዋል። እንዲሁ ብዙዎች ታስረዋል። እንግዲህ ሞቱትን አላህ መረጃቸውን ከፍ አርጎልን ተመሙትንም በተወሩን በሻረን እንደላለን አላህ ንሰጣቸው ስሩንም ደግሞ ኢንሻአላህ ባሉንና በደረስንበት ደረጃ ቶሎ እንደሚፈቱ ተስፋ እናደርጋለን። ከዚያ ባለፈ እንግዲህ አሁን ይሄን ጉዳይ ለባት ያቀኝ ያው መነጋገር አንዱ አማራጭ ስለሆነ ችግሮቻችን ካሁን በፊትም ተነጋግረን እንደፍታ ወደ ሌላና ወደ ማይገባው ነገር ውስጥ አትሄዱ ስንል ነበር የነበረው። ያ በመጣሱ ነው ብዙ ዋጋ የተከፈለው። እንደ ሀገርም እንደ ማህበረሰብም በማይገባ መልኩ ይሄን ያለ ዋጋ እንዲከፍል ተደርጓል። ይሄንንም ጉዳይ መስመር ለማስያዝ ትናንትና ከክልሉ ፕሬዝዳንት ጋር ያደረግነው ውይይት እንግዲህ ዛሬ በመግለጫው እንደተገለጸው አጠቃላይ ውይይቱና የደረስንበት ሂደት እኛ ውጤታማ ነው ብለን እናስባለን። ይሄ ደግሞ አፈጻጸሙ ላይ የጋራ ስራ ይፈልጋል። እንደ ተቋም ተቋሙ እንደ ማህበረሰብ እኛ ደግሞ ተቋሙን ተከትለን ተቋማዊ ሆልዶን ድጋፍ አግኝቶ ፈጥኖ ውጤታማ እንዲሆን ያሉትን ችግሮች እንድንቀርፍና እንድንወጣ እዛ ላይ የጋራ ርብርብ በሚፈለግብን መልኩ ላይ በመናበብ በመሰማማት ተቋሙን ችግር ሲፈጠርብን ዝም ማልክ የት ሄድክ ለምን ከሚለው ያለፈ የሚናገረው የሚሰራው ደግሞ ሊሰማ ሊከበር ይገባል። ያንን ሲያደርግ ደግሞ ከጎኑ መቆም መከተል ትእዛዙን ማዳመጥ እስላማዊ ግዴታም ስለሆነ በዛ መስመር መሄድ አስፈልጊ ነው። ተቋሙ የተደረሰበትን ዛሬ መፍትሄ ይሆናል ብሎ ያሰበበትን በረጅም ልፋትና ውይይት የተደረጉት ውጤቶች አሳውቋል። እነዛም በትግስት ለመጠበቅ አብረን ውጤት ለማምጣት የጋራ ጥረት ማድረግ አለብን የሚለው እንግዲህ መሰረታዊ መልእክቱ ሆኖ ይሄንን ስንል በዚህ ሂደት ውስጥ ጉዳታችን ሊካስ የጠፋው ሊስተካከል የተበላሸው ሊታረም ያጣናቸው ተቋማቶች የሚገባን እና እኛም በሚመጥኑ ልክ ወደ ነበሩበት ቦታና ከነበሩበት በተሻለ ሁኔታ እንዲመለሱልን ማድረግ እነዚህን ስራዎች መስራትና እዛ ላይ መበርታት መጠናከር ይፈልጋል። እንግዲህ ሹሃዳዎቻችን አላህ ለዚህ ለትልቅ ነገር አላህ Subhanahu Wa Ta'ala መርጧቸዋል። አላህ ይቀበላቸው። እንግዲህ ከነቢያቶች ከስዲቆች ተርታ ያሰልፋቸው። እንደው ተጎኖቻችንን አለኝታ በመሆን ከጎናቸው በመቆም ህክምናውን በሚያስፈልገው መልኩ እንዲያገኙ በማድረግ ከዛም ባለፈ የሙዋቾችን ሸሂዶችን ቤተሰቦቻችንን አለኝታ በመሆን እንደዚሁ ከጎናቸው መቆም ኃላፊነት መወጣት ይገባል። ከዛ ያለፈ ደግሞ መሪ ድርጅቱ በሚሰጠው አቅጣጫ መሰረት አስፈላጊውን ትእዛዝ እየሰማንና እየተከተልን ለውጤታማነት በጋራ መስራት እንዳለብን እናምናለን። እንግዲህ ትናንት በኢትዮጵያ ሙስሊሞች የምትግል እንቅስቃሴ ድረስ የድምጻችን ይሰማ የምትግል እንቅስቃሴ ድረስ ውጤታማ የነበረ እንቅስቃሴ ለሀገር ተሞክሮ ተምሳሌት የሚሆን የሰላማዊ ትግል ትግል ማሳያ እዚች ሀገር የለውጥ ስርዓት ሊመጣ ትልቁን ድርሻ ከተወጡት እንቅስቃሴ ነው። በሁሉም ዘንድ እንዲነሳ ያደረገው ከአላህ በታች ትልቁን ስራ የተሰራው ህዝባችን መደማመጥና መናበብ ችለን ተናበን ተደማምጠን መሄድ ስለቻል በጋራ ድምጻችንን ስላሰማን የጋራ ሂደትና የሚያስፈልገው ላይ ተው በሚንባሉበት ላይ ተተን ንሂድ በተባልንበት ሂደን ሁሉንም ያን ማድረግ ስለቻልን ስለሆነ ያ መስመር አሁንም ሊከበር ይገባል የሚል ሐሳብ አለ። ሌላው ወጥኛ ያው ባነሳው ሂደት ላይ ዛሬ እንግዲህ በታሰሩ ወገኖቻችንም አጠቃላይ በነበረው ሂደት ውስጥ ጉዳዮቹን መፍትሄ ለማምጣት ከፌደራል ፖሊስ የተከፈተኛ ኃላፊዎች ጋር ውይይት ነበር። ፌደራል ፖሊስ ኃላፊዎች ጀነራል ኮሚሽነር ደመላሽ፣ ፌደራል ፖሊስ ኮሚሽን ኮሚሽነሩ፣ ምክትል ኮሚሽነሮቹ ሁለቱ ምክትሎች ኮሚሽነር ዘላለምና ኮሚሽነር መላኩ እንዲሁም ሌሎች በዛው ስር ያሉ
አድማ በተናና በተለያየ ኃላፊነት ላይ ያሉት እነ ኮሚሽነር አህመድና እነ ኮሚሽነር ኢስሐቅ ሌሎችም እንዲሁም ደግሞ ከአዲስ አበባ ከተማ ኮሚሽነር ጌቱና ኮሚሽነር ሐሰን በወንጀል ምርመራና በዋና መሪነት ያሉት አካላቶች ጋር ነው እንግዲህ እኛም ከመጅሊስ ተወክለን ሄድ ነው በአማካሪ ያለ ነው እኔም ኡስታዝ ካሚል ሸምሱም ኡስታዝ አህመድዲን ጀበል እንዲሁም በሸህ ሁሴን በመጅሊሱ ከአንዱ አመራር የሚመራ ነሐጅ ሙስጠፋ ሌሎችም ከኦሮሚያ መጅሊስም ነሸብ ምስባህን ባካተተ መልኩ በጋራ ነበር ሄድ ነው እንግዲህ ቀን 9 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ነው ውይይት ያደረግነው በውይይታችን ላይ ባለፉት ሁለት ጁማዓዎች 18 እና 25 ላይ የተፈጸሙት ሂደቶች ህዝብ በደረሰበት በደል መስጂዱ ላይ በደረሰበት ጉዳት ድምጹን ሊያሰማ ሰላማዊ ሆኖ በመውጣቱ የሚሰራው ተግባር አግባብ አይደለም ብሎ በመቃወሙ የከፈለው አግባብ ያልሆነ ዋጋ ያልሆነ እርምጃ ህዝብን በዚህ መልኩ እንግዲህ ሰላማዊ ጥያቄ ለጠይቄ ወጣን ህዝብ ውሃ የተረጨበት ጭስ አይደለም የተለቀቀበት ቀጥታ ጥይት ተተኩሶበት ብዙዎች ለመሞት ብዙዎች ለመቁሰልና ለአደጋ መጋለጥ ብዙዎች ደግሞ ተንገላተው ስር ላይ ለመውደቅ ምክንያት የሆነበት ሂደት እነዚህ ነገሮች እዚህ ደረጃ ላይ ለምን ደረስም ለምንድን ነው ይሄ የሆነ የሚለው ላይ ሰፊ ይታርገናል ከነሱ በኩል እንግዲህ እነሱ ስጋት ያሏቸውን በተደጋጋሚ በተለያየ መልኩ ለሌላ ዓላማ ተስተ የሚጠቀም አካል እየገባ ጉዳዩን ጠልፎታል በተለያየ መልኩ ለላቅጣጫ ወስዶታል የሚሏቸው ነገሮች እንዳሉ ሆኖ እኛ ደግሞ ማንኛውም ህዝብ በደረሰበት በደልና በደል ደርሶብኛል ብሎ በሚያምነው ነገር ድምፁን ማሰማት ሰላማዊ ሆኖ መስጂዱ ላይ ቆሞ ስለ መስጂዱ መጮህና መናገር መብቱን ለመጠየቅ መቆም መብት ስለሆነ ያ ሊከበርለት ይገባል በምንም አይነት በዛ መልኩ የሚያሸማቀቅ ኃይል እርምጃ ሊወሰድበት አይገባም የሚል እንግዲህ ሰፋፍቻ አድርገን አሁንም ላይ ያው የነበረው ሂደት በትክክል ጉዳት የደረሰባቸው አላግባብ ኃይል ተጠቅሟል ተብሎ የሚታሰበውን ያንን በልዩ የማጣራት ቡድን ተደርጎ የማጣራት ስራ ተሰርቶ አላግባብ የሆነ ጥቃትና ጉዳት ያደረሱ